በጣም ነው ሞድ በጣም ነው ማከብር እግዚአብሔር እድሜና ጤና ሰጥቶኝ ብዙ ነገር ማድረግ ይፈልጋል ያ የብሬ ነው አሁን ቀልደና አይደል ከልብ አንተ ገና በጣም ጻል አቃለ አቃለ ሷል ለማግኘት ብዙ የለፋው ነገር አለ ይኖራል እንዴ አይደል ይኖራል ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ እንግዲህ ዛሬን በተለየ ቪዲዮና በጣም በሚያስደስተኝ ቪዲዮ ተመልሰን መተናል እንግዲህ ዛሬ እንግዳችን አባቴ ባይሆን የምናደድበት ስለሆነ ደግሞ የምደሰትበት ያሳደገኝ ከእናቴ እኩል ብሎ የወለደኝ ሚንከባከበኝ እስከ ዛሬም ድረስ ትኩረቱም ሰፖርትነቱም ያልተለየኝ አቶ ደረሰ አለም እንዴት ነህ? እንግዲህ ደረሰ አለሙ የኔ አባት ነው። የኔ ብቻ አይደለም የብዙዎች አባት ነው። ዛሬ አክብረህኝ በፕሮግራሜ ላይ ስለመጣ በጣም አመሰግናለሁ። እኔማ ለዚህ ኢንተርቪው አንተ አድገህ ማለት ለዚህ ኢንተርቪው ልጠይቀኝ ቁጭ ብለህ ፍልፍቴ ለበቃ ከአምላክ ራሱ እግዚአብሔር ይመስገን። አሜን አሜን አሜን። አሁን በጣም እንትን የሚለኝ ይህ ኢንተርቪው የዛሬ 5 ዓመት እግዚአብሔር ፈቅዶ ነው የዛሬ 10 ዓመት ስናየው ትልቅ የሆነ ትርጉም ሰጧሉ እያስባለሁ ከቤተሰብ ጋር ቪዲዮ መስራት ያን በጣም የሚያስደስተኝ ከዚህ በፊት የሰራናቸውን ቪዲዮች ሳያቸው ከ2 ዓመት በኋላ ከ1 ዓመት በኋላ እድገት ሳይ ማን እንደቀረ ማን እንዳልነበር ማን እንደኖረ ምናምን ሳይ በጣም የሚያስደስተኝ ነገር ምን ታስበር ስለ ቤተሰብ ቪዲዮ መስራት ተገቢ ነው ብዬ አስባለሁ። አይደለ? ምክንያቱም ሁሌ ወሬ ወደኋላ ስታየው በቃ ያስደስታል። ህይወት በመሀል ወይ ሰዎች እንዳታገኛቸው ትችላለህ። ያን ስታይ ወደኋላ ስትመለስ ውስጥ የሚሰማው ስሜቶች የተለዩ ናቸው። ብቻ በጣም ይህን ልነግርህ አልችልም። የቤተሰብ ፍቅር እንዲያድርብህ አንደኛ ተጽዕኖ ፈጣሪው ይሄ ሰውዬ የሚደውለው ሰውዬ ነው። እንግዲህ እንዳልኳቸው የምወደውን የማከብረውን አባቴን እዚህ አምጥቼ ጥያቄ ጠይቀዋለሁ። ጥያቄውን እጀምራለሁ። የመጀመሪያ ጥያቄ የሚሆነው በህይወት ዘመን በጣም የተደሰትክበት ቀን መቼ ነው? እኔ በህይወቴ ብዙ ጊዜ ተደስቻለሁ። ምክንያቱም አንደኛ እዚህ ምድር ላይ እናቴና አባቴ ሲያመጡኝ፣ ሁለተኛ የመጀመሪያ ልጅ ዳጊ ዳግማዊ ብዬዋለሁ። ዳግማዊ ማለት ያው ደረሰ ማለት ነው፣ ድጋሚ ማለት ነው። ደገምኩት፣ ደረሰ ደገምኩት። ያኔ በህይወቴ በጣም ደስ ያለኝ ጊዜ ነው። እሺ፣ እንግዲህ የደስታ ቀኖች አሁን ሁለቱ ናቸው። አንደኛ አንተ ስትወለድ፣ ሁለተኛ ደግሞ ዳጊን ስትወልደው። በጣም ቅርብ ነው ስለወደድከኝ፣ በጣም ቅርብ ያለ ይመስለኝ ያዝ ብታዝ ነው ይመስል። አንተ በወረድን ባቅ ኖሮ እኔ ራሴ በዳጊ አቆም ነበር። አንተም አትወልድም ይህም ብታ። እነዚህ ቀናቶች ደስ ይለኛል፣ ምክንያቱም እኔ ከእናቴና ከአባቴ መፈጠሬ እሱ በጣም ያስደስተኛል። ቤቴ ራሴን አምሳያኝ ደግሞ በወለድ ዳጊ የመጀመሪያ ልጅ እሱን ሳየው የተደሰትኩባቸው ቀኖች እነዚህ ናቸው። እንግዲህ የምናገር እንፈልገው የተቀራችሁት የተወለዳችሁት ማለት አይደለም ማለት አይደለም። መጀመሪያ ደስታን ነው ተናገር ያልከኝ ደዛ። እውነቱን ነው። ዳጊ በመወለዱ አንተ ብቻ ለምን ደስተኛ ሆንከው? ቤተሰቡ ሁሉ ደስተኛ ነው። ሲወለድም ያላየ ነው እኛ ደስተኞች ነን፣ እንኳን ወለድክልን። የሁለተኛ ጥያቄ የሚሆነው ሀዘን የገባስ መች ቀን መች ነው? እዝን ያልክበት ቀን አዘን በዚህ ምድር ላይ ያለው በጣም ያዘንኩበት አሉ። አንደኛ ወንድሜ ሲሞት፣ ከዛ አባቴ ሲሞት፣ ከዛ አያቶቼ ሲሞቱ በዚህ ምድር ላይ ያዘንኩባቸው ቀናቶች እነዚህ በጣም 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 ማረሳቸው ናቸው። አባቴን ሀዘን ውስጥ በአብዛኛው ሀዘን ውስጥ የከተተው ከሰዎች ከአጠገብ ሲለዩ ነው። ያ ነገር አትወደውም መሰለኛ። ማን ይወደዋል? እሱስ ማንም አይወደውም፣ ማንም አይወደውም።
ሁሌ ያለ ሁሌ ማስለም እንደሆነ ነገር ቢኖር በዚህ ምድር ላይ ሞት ሁሌ አዲስ ነው ሁሌ አዲስ እነተን ኳንት አይሱ ነገር የለም በደ አይለም ዛሬ ሰው ይሞትብ ቀጣይም ስራ ሰው ይሞትብ አዲስ ነው ሁሌ አዲስ ነው ስለዚህ እሱ ነገር ከባድ ያ በጣም ከባድ እሺ እንግዲህ ወደ ቀጣይ ጥያቄ ስንሄድ ሶስተኛ ጥያቄያችን የሚሆነው እንዴት ነው ካበብጂ ጋር ተዋውቃችሁት ትዝ ይላል ካበብ ጋር የተገናኘው ትምህርት ቤት ውስጥ ነው ሃይ ስኩል ውስጥ ነው እሺ ያው ሰፈር ልጅ ስለነበረች የልጅነት ትውውቅ ነው ይኸው እስካሁን አለ እሺ እኔ አሁን በታሪክም ስሰማ ሲወራ ሰማ እንዳለ እናት የገባችበት ትምህርት ቤት ተጠቅላላ ገብታል ይባላል እውነት ነው እሷን የተከተልክ አኔ አትሊስት ብዙ ትምህርት ቤት ተምሬያለሁ ያው ከመንግስት እኩል አዲስ ትምህርት ቤት እኔ ሳልመርቀው ያለሁበት ትምህርት ቤት የለም በጣም ነው የገባው አናጋ ተከፈተ ሲባል አናጋ ገባ አንተ አዲስ ከተማ ተከፈተ ሲባል አዲስ ከተማ አዲስ እንደ አዲስ ከተማ የቆየ ነው ከፍተኛ አራት ሲባል ከፍተኛ አራት ይላል በቃ ከመንግስቱ ኃይለ ማርያም እኮ ለብዙ ትምህርቶች ይመረቃል ይሄ እኔ ግን ሰማ ግን አበያው ስትነግረኝ ነው ግን ሰንበት ገብቷል አለች ሰንበት ተከትሎኝ ገብቷል ተምሯል በጣም ብዙ አንገላት ይቻላል ያኔ በጣም የምትፎክረው ቤተክርስቲያን ማን አሁን እናንተ ይሄዳችሁ ማን ሰንደ ይሄዳል እሺ ይሄ ተውቃችን ከልጅነት ጀምሮ ነው ከልጅነት ጀምሮ አዎ እሱ በጣም ይታወቃል እሷ አትፋለች አንተ ወረደልከነ አዎ አንተ ሰፈርነ ግን ብዙ አስለፍታለች ማለት ይችላል እሷን ለማግኘት ብዙ የለፋው ነገር አለ ይኖራል እንዴ አይደል ይኖራል አንተ ምትለን ነገር አለ ሰዎች ራስ ይወራረዱ ነበር ምትሉ ምን ነበር ይወራረዱ ነበር በዚህ ወኩል ካላለፉ እና እድሉ ነገሩ ና እንደዛ አይደል ነበር በዛ ጊዜያቸው በ ገና በልጅነት እድሜያቸው ሲተዋወቁ ሰዎች ይወራረዳሉ የሰፈር ሰዎች አሁን በዚህ በኩል አበባና ደረሰ ካላለፉ ምናም ብለው ቁማር ያስይዙ ነበር እነሱም አያሳፍሯቸው ያልፋሉ ያልፋሉ እና ግንኙነታችሁ የልጅነት በልጅነት ነው የልጅነት በጣም የልጅነት አሁን 28 29 ምን ለምን ታሳንስከው 31 አመት 31 አመት እግዚአብሔር ከዚህ በላይም ይጨምርላችሁ አሜን እኛ በጣም ፈልጎ ነገር ተባረው ያንተ እንዴት ነው የልጅነት አስተዳደግ ምን ይመስል ነበር የኔ ብቻ ሳይሆን ለሁላችንም በአባቴና በእናቴ ስር ያደግነው በሙሉ አስተዳደጋችን በጣም ሰላም ያለው በጣም ጨዋ በጣም ፍቅር እንዴት እንደሆነ ከአባቴና ከእናታችን በጣም የተማርነው ለሰው ልጆች ያለን ከበሬታ ሰው ሲቸገር እንዳን በቃ ለመድረስ ሲቸገር ማየቱ ራሱ እንዲሰቀጥጥ አድርጎ ያሳደገ ምክንያቱም የሰው ልጅ በቃ ፍቅሩ ምን ያህል እንደሆነ እናቴም አባቴም እኔ አይደለም እኔን አይደለም ወጣ ብለህ እዚህ ቀበሌ 13 ብትጠይቅ ማንም ሰው ሊነግር ይችላል ስላስተዳደገ ከድርዳኛው እስከ ቀበሌው ሊቀመንበር አታደጉና ወይዘራስቴ ፍቅር ምን ያህል ለልጆቻቸው እንዳስተማሩ ምን ያህል አስተዳደግ እንዳሳደጉ ማንም ሰው ሊናገር ይችላል ይሄን ሊመሰክር ይችላል አዎ ይሄ እውነት ነው ከድርዳኛው እስከ ሊቀመንበሩ እውነት ይሄም እኛ የልጅ ልጆች ራሱ ሶስተኛ ፌዝ ላይ ራሱ ያለ ነው እንመሰክራለን ይህንን ተጽዕኖ አለብህ ብለህ ታስባለህ እኛን ስታሳድግ ያለው ነገር ግድ ነው ምክንያቱም እኔ ከአባትና ከእናት የወሰድኩትን እኔ ታንጬ አዚ ያደግኩበትን ጥሩ ሆኖ ስላገኘሁት በእንደዚህ እንድትሄዱ እፈልጋለሁ አንዳንዴ ብዙ ጊዜም አንተን እኮ ጎረቤት ልጅ ምልህ እኮ ከእሱ ትንሽ ወጣ ልትል ስለደገምከው ሁለተኛ ቪዲዮ ከእሱ ወጣ ለማለት ስለምታስብ ነው በሶስተኛው አባት ይዤ እመጣለሁ እሺ አሁን ጊዜ ስለ ልጆች ለሰዎች ስታወራ ምን አይነት ስሜት ነው የሚሰማው በጣም ስለመሳሳላቸው እንደዚህ ብዬ ከእግዚአብሔር ከማስገን ውጪ ስለነሱ እንደዚህ ሌጋሊ የሰው አይን ውስጥም የሰው አፍ ውስጥም እንዲገቡ ስለማድረግ በጣም ቁጥብ ነኝ ስለ ልጆች
ግን በውስጥ ግን ምን አለ በውስጥ በስማ ምን ማለት ነው ምን ያቄ ነው ከዚህ ገባ ላይ ገባ የኔ ጌታ አንተ ነህ አመለከት ወይኔ ወይኔ አሳስቻለሽ ቻውተቹ እኔ ነኝ አመለከት ነገር ይሄ ግን እንደምትከረብን አቃሉ በጣም ሹር ግን በዚህ ልክ ደግሞ መሆኑ ደግሞ ሳቅደም በጣም ደስ ይለኛል አይ ልጆቼ እግዚአብሔር ይመስገን እግዚአብሔር በጣም በቃ መልኩ እየተጠኝ ልጆች ምን ቢያደርጉልስ ይላል ልጆቼ ከሰው ጋር በሰላም እንዲኖሩ ፍቅር አምስተው እንዲሰጡ እነዚህ ነገር ልጆች ቢያደርጉ የታመመ ቢጠይቁ የተራበ ቢያብሉ የተቸገረ ቢረዱ ይህን ፕሮግራም ውስጥ አድርገው ቢያደርጉ ላይ በቃ ከሚያስደስተኝ ነገር አንዱ ይሄ እሺ የመጨረሻ ጥያቄ ነው የሚሆነው ቀሪ ዘመንህን ማለት አሁን በጣም ገና ነህ በጣም ልጅ ነህ ማለት አሁን የኔ ጓደኞች ሲያይኩናምን አባታት መስላቸው በጣም ጓደኛዬ ወንድሜ ታላቅ ወንድም ነው የምትመስላቸውና ግን ከሆነ አመት በኋላ የሽምግልና እድሜ አለ አይደል የት ብትኖር በጣም ደስ ይላል በቃ ማረፊያ ቢሆን የት ብትሆን የት ከተማ የት ክልል የት ሀገር ቢሆን ደስተኛ ትሆናለህ ይሄ ጥያቄ አንደኛ ወቅቱ ያልተበቀ ነው ግን ልመልስልህ እሺ እኔ ገና በጣም ጻል አቃለሁ እና ልጅ እና የወደፊት የጥሮታ ጊዜ ነው መኖር የምፈልገው አገሯም አየሯም ደስ ስለሚለኝ ደብረ ዘይት ላይ የመኖር እቅድ አንተ ደምሰኝ ደብረ ዘይት ምን ነው ደስ ይላል የደብረ ዘይት ሁሉ ማየሩ ደስና ብትልም መዝናኛዎች ብዙ አሏት ምንም ልጠቀም ብትል ሆቴሎችም ቢኖሩ አሏት አየሩም የተስማማ ነው አይቆች አሉ ብዙ መናፈሻዎች አሉ እና የመጨረሻ የምትፈልገው ደብረ ዘይት ነው በከዘራዬ አላረጀውም ገና አቃለሁ ገና ያኔ ከዘራ ሲል በከዘራ እንደዚህ ያኔ ተስፈራራኝ ምክንያቱም አንተ አረጀው ካሉ ችግር ትፈጥራለህ እሺ አላረጀም አላረጀም እሺ አላረጀም አባታችን እንደምታወት ነው ምንም ይገልጽ ነው ደብረ ዘይት የመኖር አላማ አለው እግዚአብሔር ፍቃዱ ከሆነ ደብረ ዘይት እንደምትኖር በጣም ባለሙሉ ተስፋ ነኝ አዎ አዎ እና እዚህ ፕሮግራም ላይ አክብረኝ ስለመጣ በድጋሚ በጣም አመሰግናለሁ ጥያቄን ጨርሻለሁ ቀረ የምትለው ነገር ግን ካለ ቀረኝ የምለው ነገር ማስተላለፍ ይችላል አንዴ ነበርች ጠይቃ ያለች እሺ አንተ ሞኑ ባክሮ አልመጣም ነበር ሸውጆ ነው ሀናንሽ መጠየቅ ብዬ ሸውጆ ነው ግን እኔ ግን መናገር ፈልገው ስለ አባቴ በጣም ነው ሞድ በጣም ነው ማከብር እግዚአብሔር እድሜና ጤና ሰጥቶኝ ብዙ ነገር ማድረግ ይፈልጋል የምሬ ነው አሁን ቀልደና አይደለም ከልቤ አንተ አይመስልም አቃለው ግን እኔ በጣም በጣም ፈልጋለሁ በጣም ማድረግ ፈልጋለሁ እዚህ ምድር ላይ የምትፈልገው ነገር ከክፋቶች ከአጥያቶች ማረግ በጣም ፈልጋለሁ እግዚአብሔር ፍቃዱም ሆነ በጣም ቅርብ ጊዜ ነው ይሄን ነገር ለማረግ እሱ ይርዳኝ በኩራትና በክብር ተስማማ ነው ልጆቼ እግዚአብሔር ይባርካችሁ አሜን እናቴ ባለቤቴ እህት ወንድሞቼ እዚህ ያላችሁ ብቻ ያላችሁ እግዚአብሔር ጤናውን ሰላሙን ፍቅሩን አብስቶ ይስጥልኝ ወዳጆቼ ኢቲቪ የምትከታተሉት በሙሉ እንግዲህ ዛሬ ቪዲዮአችን ይህን ይመስል ነበር። ኢቲቪ ቪዲዮ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። ኢትዮጵያ ለዘላለም ትሳቅ። ሁላችሁ ቤተሰቦቻችሁን የመውደድ የማገዝ ግዴታ አለባችሁ። ቻው ቻው።